ድባቅ ተመታችኋል። የሰው ማንነት መቀማት ከእንግዲህ የለም። ወልቃይት የወልቃይት ናት፣ ራያ የራያ ናት። ዳሴት ጌታ አባሽ ምድረ ባንዳ የባንዳ ልጅ ዋጋችሁን አገኛችሁ። ጀግናው ይታያል። አቢቹ አቢቹ እኮ ነው ይሄ ሰውዬ እኮ ነው እንዴ! ብቃት ዝም ብሎ እንደናንተ በሌብነትና በምናምን የተሰጠው መሰለ እንዴ? የእኛ አቢቹ ጀሬናል ምን ልበለው? ጀሬናል ምን የጀሬናል ምን መጨረሻ ምን ልበል? ስልቱን ያውቀዋላ። እንደናንተ ዝም ብሎ እንትና ደብረ ጽዮን ማናችሁ አቦይ ማን ነው የምትባሉት? ናይ ሻምበል ናይ አቦ እየተባባላችሁ ራሳችሁ ነደብረ ቁልቋል ጠቅላላ ዋጋሽን አገኘሽ። የታባታችሁ እየመጣልሽ ነው እየመጣልሽ ነው ሊገባልሽ ነው መቀሌ። የታባታችሁ እርር ቅጥል በሉ። እንዳቃጠላችሁ እኛ በተራችን በእናንተ ላይ ማላገጥ ማላገጥ ነው ስራችን። የታባታችሁ እየመጣላችሁ ነው። እስቲ ወርቅ ህዝብ የታለ? ተራራ አንቀጠቅጥን መንግስቱ ኃይለማርያምን ጉድ ሰርተ ነው ገባን። እስቲ ግቡ፣ የት አላችሁ? ለምን አትገቡም ታዲያ? ለምን አትዋጉም? ፌስቡክ ላይ አይደለም ጦርነት ያለው፣ ወሬ በየቦታው ዲያችሁን። ያ ብስብስ ደግሞ ኮረናን አባስቶ በየቦታው ኮረና። የት አባቱ የት? አይ ምን አልክ? አማራ መለፍለፍ ይወዳል። ወይኔ አሳየሽ፣ አማራማ አሳየሽ እኮ ልዩ ኃይል ገብቶ የአማራ ፋኖማ አሳየሽ። ማን ጦርነት እንደሚችል ማን እንደሚችል አሳየሽ እኮ አሳየሽ። ደደቢት እንትን ላይ ወሽገሽ የኖርሽው የእናንተ መመስሪያ ሲያችሁ ደደቢትን የሰራችሁበትን እዛ ጉድጓድ ማሳ ውስጥ እኮ ራያን እኮ ነው ያወጣሽ። ከዛ በላይ አለ እንዴ እናንተ ምሽግ? ራያን ነፃ አወጡ ማለት መቀሌ ገቡ ማለት ነው። ምን አባታችሁ ቀረ? ምን አሁንም ተስፋ አትቆርጡ? አሁንም አማራ ይለፈልፋል ትላላችሁ? እናንተ እኮ የአማራ ድፍረታችሁ አማራ ነገርኳችሁ አይደል? ምን ብዬ ነበር? አንድ አማራ መግደል ሶስት ያስከፍልሃል ብያህን ነበረ። ለእናንተም ለሸኔም ነግሬን፣ ሸኔ ደግሞ ድባቅ ድባቅ እንዳለ ከሶስት መቶ ነው ከአራት መቶ በላይ ምሽክ አርገዋቸው። ዳግም ላይነሳ ሸኔ፣ ዳግም በዋት እንትን ስር መግባት የለም። ሸኔ ራሷ ድባቅ መታ ነው ያደረችው። ድባቅ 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 ተመታ ነው ያደረችው። የታባታችሁ የኢትዮጵያ ጠላት አንጀታችንን እንዳሳረራችሁን አቢቹ የኔ ጌታ። እቺ ገና እዚህ ጋ እነቀሰዋለሁ። እዚህ ጋ አቢቹን እዚህ ጋ ነው የማሳርፈው። አቢቹ ገና እነቀሰዋለሁ። ቲሸርቱን መሰላችሁ? ገና ጀግናዬ ጀግናዬ፣ ሰራልሽ ሰራልሽ፣ ሁለትሽንም ሰራላችሁ። የት አባታችሁ ሸኔም ላይነሳ። እናንተ ሸሌዎች፣ ምን ሸኔ ናችሁ? ሸሌ ነው፣ እኔ ሸሌ ነው የምላችሁ። ሽልትልቶች ቢነገራችሁ የማትሰሙ በህወሓት ገመድ የተጠለፋችሁ ሸሌዎች፣ ድባቅ ሲነገር አልሰማማን ካለን ድባቅ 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 ድባቅ። እናንተማ ህወሓትማ ምን ኧረ የቀንበርሽው እዛ ጉድጓድ ውስጥ እንዳገቢ። የት አባታችሁ የእናንተ ምግብ እኮ የለም፣ ምግብ አጡ እኮ። ህፃናቶችን ሰብስባችሁ ሰብስባችሁ እኔ የሚያሳዝኑኝ ህፃናቶችን በጥላጫ ሞርታችኋቸው፣ ይኸው ምግብ አጥተው መከላከያው ፌንት እየበላ ፌንት እየበላ። የእናንተ ምንድን ነው የምትባሉት? የእናንተ ስማችሁ ምንድን ነው? እንዲያው ናይ ቡዳ ናይ ቁልቋል ምንድን ነው የወታደራችሁ ስም? ምን ተጋዳ ላይ ነው ያላችሁት? እንዴ ተጋዳ ላይ ምንድን ነው የሚጋደለው? ናይ ተጋዳ ላይ ምንድን ነው የሚጋደል? ምን ይኸው ፌንት በራ ፌንት ለወታደር ምግብ ሁሌ ሳታዘጋጁ ምግብ ሳይበላ እኮ አይኖርም። እንደ ማተርዋት ሚሊዮነር ብትሆን ድሃ ብትሆን በቀን ካልተቀመሰ አይኖርም። ምግብ ካልተበላ እኮ አይኖርም። እግዚአብሔር ይህን ምግብ ባይኖርማ ሰው ሁሉ ተኝቶ ስራ አይወጣም ነበር እኮ። እግዚአብሔር ተፈጥሮ ሲያኖርክ
መብላት፣ መጠጣት፣ መልበስ፣ ለዛ ደግሞ መስራት ጥረግረ ብላ ነው ያለው። እናንተ የህፃናት ምንም የማያውቁን የምስኪን ልጆች የህፃናቶች የትግራይ ልጆች ህፃናቶች ምንም የማያውቁ እህል በልተው ያልጠገቡ አማራ ገደለ አማራ መረቅር መረ የአባት አምላክ መሮ ያስቀር ከአማራ አራት ላይ የሞታችሁ የአማራ ጦስ ጥንቡሳሱ ይዛችሁ ድፍት ያላችሁ እንዳለ የተያዙት ሲናገሩ አማራ እንዲህ ብሎሃ የምን አማራ ምን አባ አረገ? ምን አባ የፈጠረ ምን አባ ያረገ ነገር አለ? እናንተ ዘረ ቁልቋላም፣ እናንተ ቁልቋል በልታችሁ ያደጋችሁ እናንተ አንበጣ ጋጮች ምን ጉዶች ናችሁ እናንተ? ናይ አንበጣ ናይ ቁልቋል ህዝቢ ምንድን ጭንቅላችሁ ኖርማል ነው? ኖርማል ነው ወይ እነዚህን አንድ ፍሬ ህፃናት ልጆች ከ16 ዓመት እስከ 18 ዓመት ያለ ህፃን ልጅ ቢያጠፋ እንኳን እዚህ ሀገር አይታሰርም እኮ ትምህርት ነው የሚሰጠው። እናንተ ጭንቅላታችሁ የዞረ ህፃናቶችም ምስኪን ህፃናት የዳሊ ሰብስበ ጦር ሜዳ ትማግዳለ? እናንተ ናይ ቁልቋል ህዝቢ ናይ ደንቆሮ ምን እንበላችሁ? እናንተ ደንቆሮ እንስሳቶች ቢነገራችሁ የማይገባችሁ እንደ እናንተ አይነት ደንቆሮ አይቻላቅም። እግዚአብሔር ድፍት ያርጋችሁ። የንጹሃን አማራ ደም እጅ ላይ አለ። የንጹሃን የኦሮሞ ደም እጅ ላይ አለ። የንጹሃን የኦሮሞ የጉራጌ የቤኔሻንጉል የ84 ብሔር ብሔረሰብ ደም እጃችሁ ላይ አለ። ያ ደም አዞራችሁ ያ ደም አልበቃ ብሎ የገዛ ዘርህን የገዛ ደምን የትግራይን ንጹህ ህዝብ የምታስጨርስ እናንተ ጉሬዛ የናጡት ነካሾች ምን ጁንቶ ምን ስም ምን አይነት ስም ይውጣላችሁ? ዶክተር አብይ እንኳን በሁለትና በሶስት ዓመት ሊሞላው ነው፣ ሶስት ስም አወጣላችሁ። የቀንጅቦች የናጡት ነካሽ ጁንታ ነው። ጁንታ ነው። በደንብ ትርጉሙ አልገባኝ። እናንተ አጋስስ ጀሃነም፣ እናንተ ሴጣን በስራችሁ የቀናባችሁ። ሴጣን እኮ ሆሊዴ ሄዶ አያውቅም። ሆሊዴ መሄድ እፈልጋለሁ መቀሌ እነዚህ ጉዶች ለማየት አለ። ዶወሪ በቅርብ ይዘናቸው አዲስ አበባ እንመጣለን። የዛኔ መተህ ትጎበኛለህ። ሴጣን የቀናባችሁ በእናንተ አይምሯችሁ ዛገምተኛ። በዓለም ላይ እስከ ዛሬ የሚጠራው የጀርመኑ ማን ነው የሚጠራው? ከሱ ሁሉ እኮ በለጣችሁ። ከሱ እግዚአብሔርን ከሱ በለጣችሁ። ማነው ስሙ የጀርመኑ የሚጠራው ሁል ጊዜ በጭካኔ ሲጠራ ሁሌ የሚጠራው እሱ ነው። እናንተ እኮ ከሱ ባሳችሁ። በዓለም ደረጃ ጭካኔ ሲነሳ የሚጠራ እሱ ነው። የእንትንን ህዝብ ሳሙና የሰራባቸው ጨካኝ የተባለ እሱ ነው። እናንተ ከሱ እኮ በለጣችሁ። እናንተ ከናዚዎች በለጣችሁ። ከናዚዎች በለጣችሁ እኮ እናንተ ናዚን እኮ አስደመማችሁት። በአንደኛው ሴንጀሪ እነሱስ ባልሰለጠነ ዘመን ሰውን ባነቃ ዘመን ነው ያደረጉት። እናንተ እኮ በአንደኛው ሴንቸሪ ናዚን በለጣችሁት። የናዚን ህዝብ እኮ በለጣችሁት። እናንተ ቴሮሪስትን ሁሉ በለጣችሁ እኮ። ቴሮሪስቶች ምን ሰሩ? ሂትለር ቴንክ ዩ ቬሪ ማች። ሂትለርን አስደመማችሁት። ሂትለርን በስራ በለጣችሁት። በአንደኛው ሴንቸሪ በሰለጠነበት ዘመን ሂትለርን ጭምር አስደመማችሁ። ሴጣን የሴጣን ቁራጮች ነግሬያለሁ እኮ መጀመሪያ። አንድ የአማራ ደም ሶስት ያስከፍልሻል ህወሓት፣ ሶስት ትገያለሽ ብዬሻለሁ። እየከፈልክ ነው፣ ገና ትከፍላለህ። ገና የአማራ ደም እንደፈሰሰ በቀላል የንጹሐን የአማራ ደም እንደፈሰሰ አይቀርም ብዬ ተናግሬ ነበር። እግዚአብሔር ምላሽ እየሰጠ ነው። የዚህ ጦርነት እኛ እየገፋን እያገዘን ያለው እግዚአብሔር ነው። እዚህ ድረስ አብይ አህመድ እኛ ሁሉ እስክንጮህበት እኛ ሁሉ ካልቻልክ ውረድ እስክንለው ድረስ ታገሳችሁ። እናንተም ብሎ መሽረፊት ምናምን እያላችሁ ስታላግጡበት ነበር አይደል? ስለታገሳችሁ የማትቻሉ መሰላችሁ። ስለታገሳችሁ አገር ሽማግሌ አለ የተባለ ሽማግሌ ተሰብስቦ ስትጠየቁ የተፈራችሁ መሰላችሁ። መንግስቱ ኃይለማርያምን አወረድን ወርቅ ህዝቢ ታጋይ ናይ ተጋዳ ላይ ተራራ የቱን ተራራ ነው ያንቀጠቀጣችሁ? ሁሉንም ተራራ እኮ አራገፍ ነው። ኑ እስቲ ተናገሩ።
የትኛው ተራራ በመስራት ነው የምትታወቁት? ሌቦች ሌቦች፣ የእናንተ ታሪክ ባንዳ፣ በጣሊያን ጊዜ ባንዳ፣ የባንዳ ልጆች፣ በጣሊያንም ጊዜ ለጣሊያን ተባብራችሁ አገራችንን ልታስጨርሱ የገባችሁ እናንተ ባንዳዎች ናችሁ። ምንም ስራ የላችሁ። ሌላ ታሪክ በሙስሊም በእያንዳንዱ መስጊድ ላይ ይቅር ተብሎ እንጂ መጻፍ የነበረበት ዮሐንስ የራያ አባሺ ሙስሊምን አንገት የቀላችሁ አንገታችሁ ቅልት ያደረገው በየሙስሊም መጻፍ ነበረበት በየመስጊድ በር ላይ። እናንተ ሀሎሊ አውት የሰራችሁበት የዮሐንስ ሐውልት ነበር በየመስጊዱ መጻፍ የነበረበት። እና የእናንተን ጉድ ማን ይጻፍላችሁ? ከአፍሪካን ሁሉ ነፃ የወጣው በዓለም ላይ ደረታችንን ነፍተን እንዲሄድ ያደረገን ሚኒሊክ ጡት ቆረጠ ብለሽ ስትጽፊ፣ እናንተ ታሪክ ያጠፋችሁ ደነዝ፣ ታሪክ ያልተማራችሁ እናንተ መዘለል ያለባችሁ ትውልድ ናችሁ። እናንተ ልንገራችሁ፣ ቆማጦች እናንተን ብሎ ለማኝ ምናችሁ ይነገራል? ምን ደህና ነገር ነው ለኢትዮጵያ? ምን ያስ እስቲ የእናንተ አንድ ምን ለው ምን ባቡር ልትል ነው? ይሄ ሲሄድ ሲጥ ሲጥ እያለ የሚቆመው ባቡር አስገባው ልትል ነው? 27 ዓመት አብይ አህመድ በሶስት ዓመት እኮ የሰራውን እናንተ 27 ዓመት አልሰራችሁትም። አባይን ጀመር ልትል ነው? አባይ ባዶውን እኮ ነው ያስረከባችሁት። እንዳይታወቅባችሁ ይሄ ምስኪን በረሃ የበላውን ስመኛውን የአማራውን ልጅ በአደባባይ የደፋችሁት እግዚአብሔር ድፍት ያርጋችሁ። የንጹሐን ደም እጃችሁ ላይ ጠብ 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 ይላል። የንጹሐን ደም ጠብ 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 ይላል። ቢከፋፈል ለሁላችሁም እንኳን አይበቃም። ደም የንጹሐን ደም የበላችሁት እናንተ ደም ብሉ፣ ደም ያስበላችሁ የአባቴ አምላክ ከይዞ ሊገባልሽ ነው። መከላከያ መቀሌ እየገባ ነው፣ እየገሰገሰ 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 የታ አባታችሁ? አፈር ብሎ አፈር ያስበላችሁ። አውሮፕላን መጣ እየገሰገሰ፣ መከላከያ ገባ፣ መቀሌ ደረሰ፣ መቀሌ ደረሰ። ጁንታሞች ልትያዙ ነው፣ ጁንታሞች ልትያዙልን ነው፣ ልትያዙልን ነው። እየተገጠመ ነው፣ እየተገጠመ ነው። አውሮፕላን መጣ እየገሰገሰ፣ መከላከያ ገባ። የት መቀሌ ደረሰ ተባለ። መቀሌ ታባታችሁ አፍንጫችሁን ተብላችሁ ልትደመሸሽ ነው። መሞት ያልፈለግ መሞት ያልፈለግ የትግራይ ህዝብ እራስን አውጣ። ይኸው ንጹሐኖች ወደ እንትን እየገቡ ነው፣ ወደ 20,000 ገብተዋል። ማነው ስሙ? ኧረ ስሙ ጠፋኝ። ጎረቤት ሀገር ሱዳን፣ ሱዳን እየገቡ ነው። መሞት ያልፈለክ ካለ ራስን አጥዳ። ከእነሱ ስር ስትወሻሸቅ ምናምን ስትል ሞተ። ደግሞ እኮ ማፍሩ እነሱ 500 የወልቃይትን ሰው በዚህ ባለቀ ሰዓት በግፍ ገለው፣ ገበሬ በአውሮፕላን ገበሬ አምስት መሬትና ምናምን ይሄን ያህል እኮ እንትን ሳተላይት የፈለገ ችሎታ ቢኖርን ይችን አካባቢዋን ብቻ አትመጣም። አምስት ገበሬ መሬቱ ተመታ ብለህ እንትን ሚዲያ ትወጣለህ? ለምን 100 ሚሊዮን እዛ ሽክ አትሉም? ስትፈልጉ አታፍሩም እንዴ? እናንተ ያልተዋጋችሁን ቤት የተቀመጠውን አርፎ የተቀመጠውን የማኪዳ ህዝብ እየገደላችሁ እናንተ ለእናንተ የሚያዝን እስቲችን የምታክል እርህራሄ ከየት እናምጣላችሁ? ከየት እናምጣላችሁ? እርህራሄ ከየት እናምጣ? እናንተ የሰራችሁት በደል ግፍ ከየት እናምጣላችሁ? ጉምዝ ምን አይቀራችሁ? ምን አይቀራችሁ? አዳቆታችሁን እኮ ምን እናርጋችሁ? አፈር ድሜ የበላ አፈር ድሜ የበላችሁ እናንተ። አንድ እኮ የምጠቅሙት ነገር የለም። አንድ የምጠቅሙት በምን ምኑን እኮ ኢትዮጵያን እኮ ምኑንም እኮ የቀራችሁ ጉራጌውን ከንግዱ አውጥታችሁ እንዳልነበረ ግራ ጋብተዋቸው አንድ ዕቃ አምጥተው ወር ሳይሸጡ ኮፒ እያረጋችሁ አለ ቀረጥ እያስገባችሁ እናንተ የምን የእንትን ልጆች የኪዩ ልጆች ወርቅ ህዝቢ አለ ቀረጥ። የእኔ ዘመኖች መከራቸውን አምጥተው አንድ ነገር ክሬት ያደርጋሉ፣ አንድ ሳምንት ሳይሸጡ እናንተ ሄዳችሁ ቻይና አለ ቀረጥ ታስገባላችሁ። አየር መንገዱ በእጃችሁ። የአየር መንገድ መሪ ሌባ የሌባ ልጅ ባንዳ የባንዳ ልጅ ቢፈልግ በነፃ ፕሌን አስነስቶ እንደ ባስ ይወስዳችኋል። ምን ችግር
ችግር አለ? እቃችሁ በነፃ ምናችሁ በነፃ። የኔን ዘመዶች ግራ አጋባችኋቸው። ግራ ጉራጌ ግራ ይግባችሁ፣ ግራ ያስገባችሁ። ከላይ እስከታች ስራ እንዳይሰሩ አንድ ንግድ አመጡ። እናንተ መታችሁ አለ ቀረጥ እያወጣችሁ የእነሱ በገዙበት ምንም ነገር እንዴት አትርፎ ይሽጡ? እንዴት ይስሩ? ጉራጌን ግራ አጋባችሁት። ግራ ግበት ትበሉ ግራ እስከሚገባችሁ ድረስ። ይሄ ምስኪን እግዚአብሔርን የሚፈራ አገሩን የሚወድ ለስራ እንኳን ሳይንቅ ሊስትሮ እየጠረገ ሊስትሮ እያዞረ ላስቲክ እያዞረ እዛ ከፍ ብሎ የተነሳን ህዝብ ላስቲክ እንኳን መሸጥ ብርቅ ሆኖባችሁ ላስቲክ በነፃ የምታመጡና ላስቲክ እንኳን እናንተ እኮ መሸጥ እናንተ እኮ ምን ያልሰራችሁት ወንጀል አለ? ኢትዮጵያ ህዝብ እኮ ፈሪያ እግዚአብሔር ስላለ እንዳላየ ዝም አላችሁ። ምስኪኑ ህዝብ እኮ የኢትዮጵያ ዝም አላችሁ። እናንተ እኮ አውሬ ናችሁ፣ አውሬ መጨረሻ አውሬ። እናንተ ብቻ በልቼ ልሙት አጣዋችሁት እኮ ገንዘቡን። ግን አትበሉትም አትበሉትም፣ እነግርሃለሁ፣ አትበሉትም። አቢቹ ጀግናዬ፣ ጀግናችን፣ ጀግናችን ያስመልስሻል፣ ያስመልስሻል። እየተመለሰ ነው። ኢትዮጵያ ብር አስራ ስንት ነው? አስራ ሰባት ነው። ስንት ነው የታገዱት? ትናንትና እንዳለ አዲስ አበባ ላይ ኢትዮጵያ ውስጥ ያለች ጠቅላላ የእናንተ የሌቦች መሰማሪያ እንዳለ ስንት ካምፓኒ ነው አቢቹ ወስዶ ጥርቅም ጥርቅም ጥርቅም። ሌባ የሌባ ልጅ ጠቅላላ፣ ሌባ የሌባ ልጅ ኢትዮጵያን የዘረፍሽ ጨው ጨው ጠቅላላ። ገና እናንተ ባንክ ባንክ መሳሪያ የምታስቀምጡ የኢትዮጵያ ገንዘብ አደራ የሚቀመጥበት ወርቅህን አደራ የምታስቀምጥበት ያለህን የቤት ንብረት ሴፍ አይደለም ብሎ ሴፍ ብዬ የማስቀምጥበት ባንክ እናንተ ባንክ ውስጥ መሳሪያ የምታስቀምጡ ተንኮላችሁ፣ ከይሲነታችሁ። የኢትዮጵያ አምላክስ የት ሄዶ? የእኛ አምላክ የት ሄዶ? የኢትዮጵያ አምላክስ የት ሄዶ? ለእመቤታችን አስራ በኩራት የተሰጠች ሀገራችን የት ሄዳ? እግዚአብሔር አይጥለንማ፣ ይታገሳል እንጂ እንደኛ አይቸኩልም። ይሰጥሃል ዋጋህን። ትከፍላለህ፣ ገና ትከፍላለህ። የንጹሃን ደም እንዲህ ጠብ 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 እያለ ነው። ሰይጣኖች አንደውሉ ምድረስ ሰይጣኖች ዩል ፔ ደ ፕራይስ ዩል ፔ ደ ፕራይስ። እስቲል ፌስቡኬን አልከፈቱትም በደንብ። ይኸው እንግዲህ ሰው ሲገባ አሁን 61 ሰው ነው የሚታየኝ። 61 ፕራስ 14 45 ይላል። ሜቢ ሀንድረድ ሰዎች ናችሁ እየተከተላችሁኝ ያላችሁት። ቢያንስ ከአንድ ሺህ እና ከሁለት ሺህ ሰው በላይ ይገባ ነበረ። አሁንም ፌስቡኬን በትክክል አልተከፈተም። ሼር አድርጉ። ንጹህ የምትታዩኝ የኢትዮጵያ ልጆች ሼር አድርጉ። ፌስቡኬ አሁንም አልተከፈተም። ዩቱቤን ሼር አድርጌላችኋለሁ። ዩቱቤን ገብታችሁ ሰብስክራይብ አድርጉ። ወደ 400 ምናምን ሰው ነው፣ 600 ሰው ፈልጋለሁ። በዩቲዩብ እገባላቸዋለሁ፣ አልፋታችሁም። ኢንስታግራም ላይ እገባለሁ፣ አልፋታችሁም። አገሬ ነፃ እስከምትሆን ከእናንተ ጁንቶ እስክትላቀቅ ድረስ አልፋታችሁም። የኢትዮጵያ ልጆች ጎግል ላይ ገብታችሁ ዩቲዩቤን ሁላችሁም እንትን እንድታረጉ ሰብስክራይብ አድርጋችሁ 1000 ሰው ያስፈልጋል። በየቦታው እየሄዳችሁ ለመስራት 1000 ሰው ያስፈልጋል ተብያለሁ ትናንትና። ቴንክ ዩ ቬሪ ማች 200 ምናምን ኢትዮጵያዊ ሰብስክራይብ አድርጎታል። ዛሬም ጎሄድ ታስፈልጉኛላችሁ እና ሮማን አፈቅርሻለሁ በዚህ ሰዓት። አሁን ሮማን አፈቅርሻለሁ የሚባልበት ሰዓት ነው? ትግል አይደለ? ወይኔ በጣም አሻፊ ናችሁ ኢትዮጵያኖች። እግዚአብሔር አታሽፉ። ወያኔ ናት እንደዚህ በዚህ ሰዓት የምትችላለው እንጂ አሁን እናንተ ኢትዮጵያ የሆናችሁ በዚህ ሰዓት አፈቅርሻለሁ የሚባለው መከላከያችን መቀሌን እየተቆጣጠረው የትግል ሰዓት። እሺ የምትወደኝ እውነት የምትወደኝ ከሆነ እኔ ይኸው እቺ መስቀሌ ናት፣ ክሬ ናት። ይኸው ይኸው መስቀሌ። የምትወደኝ እውነት እኔ የማግባት ከፈለግ ትኬት እኔ ቆርጥሃለሁ። ትግሉን ተቀላቀል፣ ግባና ትግሉን ተቀላቅለ ከድል በኋላ እኔ በሰርግ አገባሃለሁ። እኔን የወደድከኝ አፍቅሬሻለሁ ምናምን የምትል እውነት አንተ ትግሉን ትኬት ነው ይቆርጥልሃለሁ። ትግሉን ተቀላቀል። ከዛ ከድል በኋላ ችግር የለም እኔ እናንተ እንጋባለን። ችግር የለም ባሌን ፈትቻ አገባለሁ። እና ወንድ ኮንክ አድርግ። ከተንጠለጠለል ዝም ብዬ ወድጄሻለሁ ምናምን ሳይሆን
ና ግባ ትግሉን ትግሉን ግባና ተቀላቀል። የመከላከያ ስልጠና በአሁኑ ጊዜ ምንም አያስፈልግም። ገብተህ ሀውቱ ዱ ክላሽ ክላሽ እንዴት ነው የምተኩሰው ብለን ጎግልን ታሳየዋለህ፣ ያሳይሃል እስከዛን ድረስ። ከዛ አቢቹ አንድ አምስት ቀን ያሰለጥናት ትገባለህ። ከዛ በኋላ ከድል በኋላ ነው ፕሮብሌም። ከድል በኋላ እኔ ጀግና ነው የማገባው። ገባ? የኔ ባል ያገባሁት ጀግና ወያኔን አርበድብዶ ስንት መከራውን አሳይቶ በጣሪያ በጎንደር በጣሪያ በሰው እንትን አስመልጠውት ነው በሊቢያ የመጣው የኔ ባል ማለት ነው። ገባ? እንደሱ አይነት ጀግና ነው የማገባው። ከሱ የበለጠ ገድል ከሰራ አሁን ትግሉን ከተቀላቀልክ መቀሌ መሀል ላይ ሆነ ፎቶ ተነስተ ላክልኝ፣ ትግሉን ተቀላቀልና ከዛ እንጋባለን። የዩቱብ ስሜ ሮማን ነው፣ ሮሚ ለንደን ይላል። እለጥፍላችኋለሁ፣ አሁንም እለጥፈዋለሁ። ትናንትና ሼር አድርጌዋለሁ እንትኔ ላይ፣ አሁንም ሼር አረግላችኋለሁ። ኦኬ፣ እኔ ቆንጆ ቴንኪው። ለሁሉም ሼር አድርጉና 1000 ሰው እንዲሞላ በዚህ 2 ቀን። ይህንን ዘግተውብኛል፣ ምንም ያደረጉት ነገር የለም። አሁን መከታተል የነበረበት በጣም ብዙ ሰው ነው፣ ግን አውቀው ይዘውታል። አልከፈቱልኝም በትክክል ሼርና ምናምን እንዳረግ ነው የለቀቁት እንጂ አልለቀቁትም። ፌስቡኳም ወያኔ ናት እንደ ፌስቡክ ራሱ ወያኔ ነው። ምን አባ እኔ ስንት ቁረጠው ፍረጠው ያዘው ልቀቀው አማራን ግደለው የሚሉትን አይገቡም። እኔ ምን አባታቸው አድርጌ ነው ፌስቡክ የምትባል ደግሞ ወያኔ ናቸው እንዴ ህዋት እንዴ የማይገቡበት አለ እንዴ? ይሄ እንኳን ያው ዛሬ ኮረና በዓለም ላይ ያጥለቀልቀው እኮ ስራውን ትቶ እየየየ ዋዋዋዋ ሊሞትብን ነው፣ ህዋት ልትበላ ነው፣ ናይ ናይ ቁልቋል ህዝቢ ናይ ወርቂ ህዝቢ ሊያመልጠን ነው እያለ ስራውን ትቶ ቴድሮስ አዳኖም በግብፅ በተለያየ ባለ ሚዲያ እየየ እየየ በለው እየየ በ አልቃሾች ለማኝ። ታዲያ መጀመሪያ እንትን ቁርጥን ሳታቅ ነበር የምትዋጋ? መጀመሪያ ምን አባ ፈልገ ነው ኢትዮጵያን የነካኸው? ምን አግኝተ ምን ፈልገ ማመስለን ነው? እረሳኸው እንዴ? እረሳኸው ወይ? እንግሊዞች ያሉትን ተረት ተረሳ እንዴ? እንዳንተ እኮ አልነገርኩሽም ወይ? ባጥር ተንጠልጥዬ ትግሬው ሽማ እንጂ ባላይሆንም ብዬ እኮ የተተረተው ለእናንተ ነው እንጂ ለኢትዮጵያማ የተተረተውን አልሰማም እንዴ? እንግሊዞች ምን አሉ? እንግሊዞች ሲገቡ ሀገራቸው ለወሬ አይመቹም፣ ተንኮለኞች ናቸው፣ ማረክን እንዳይሉ ሰው የለ በጃቸው። ምን አሉ? እንግሊዞች ሲገቡ ሀገራቸው ተንኮለኞች ናቸው፣ ለወሬ አይመቹም፣ ተንኮለኞች ናቸው፣ ማረክን እንዳይሉ ሰው የለ በጃቸው። ይሄ እኮ የተተረተልን ለእኛ ነው። እንግሊዞች ናይ ቁልቋል ህዝቢ ናይ ወርቂ ህዝቢ ተጋዳላይ እረሳችሁት እንዴ? ታሪክ እኮ ተገልብጦ እየተሰጣችሁ ነው። ምን ታርጉ እናንተ? ዳሽን ተራራ የመቀሌ ነው እያለ እያስተማረ እኮ እንዴት ብሎ አገነባብሯችሁ እኮ ነው። ጭንቅላታችሁን አዙረዋችሁ እኮ ነው እንዴ? እኔ ከአሁን በኋላ እዚህ ጋር ሮሚ ወድሻለሁ፣ አፈቅርሻለሁ፣ መቼ ነው ከባልሽ ብትለያይ ደውልኝ፣ እወድሻለሁ፣ ሮሚ እንደዚህ ስትመችኝ፣ ሮሚ ታጋይ ወንድ ኮንክ ሂድና ጦር መሀል መከላከያ መሀል ላይ ፎቶ ተነስተ አብረ እየተታኮስኩ ላክልኝ፣ ከዛ ነው ያገባሃለሁ። ከዚህ በኋላ ወድሻለሁ ምናምን እያልክ የምትጽፍልኝ ወንድ ግባና እኔ ትኬት ትችላለሁ ገብተ መከላከያ መሀል ላይ መቀሌ ሳይደርሱ ግባና ደርሰ መቀሌ ፎቶ ላክልኝ ሚኒሻ መሀል ተነስተ። ከዛ በተረፈ ከእኔ ባል በላይ ጀግና እኔ ጀግና ነው የማገባው። እንግዲህ መስዋዕትነት ከፍለ ገብተ ጀግና ሆነ አሳየኝ። ከዛ በኋላ እንደራደራለን በባዶ ሜዳ ቂን ቂን ሮሚ ወድሻለሁ ምናምን። እኔ ጀግና ካልሆነ አላገባ። ጀግና የእኔ ባል ስንት መስዋዕትነት ከፍሎ ወያኔ ጥርሷን አራግፎ ጣሪያ ጣሪያ በጣሪያ ጣሪያ ወጥቶ ነው በሊቢያ ስንት መስዋዕትነት ከፍሎ የመጣው የኔ ባል ማለት ነው። ጀግና ካልሆነ አላ ከእሱ የበለጠ ገድል ሰርቼ ባልሽን በልጣለሁ የምትል ካለ እና ከኢሮፕ ተቀላቅላ አሳየኝ። ከኢሮፕ እኮ ስንት ጀግናዎች ከአሜሪካን አርበኞች ግንቦት ሰባትን ተቀላቅለው ስንት ጀግናዎች ሞተዋል ከዚህ በፊት። አሳይ ጀግንነት ጀግንነትን አሳየኝ።
ዝም ብሎ የማታ ጀግናማ ማት ማንም የማታ ጀግና ይሆናል። የማታ ጀግና የምትፈለግን የተግባር ጀግና ነው የፈለግኩት እኔ። ይገባል። አሁን የልጄ ትምህርት ቤት ሊደርስ ረፍዷል። ኤኒዌይ የራሱ ጉዳይ። ከኢትዮጵያ የሚበልጥ ነገር የለም። እመጣለሁ፣ በኋላ እመጣለሁ፣ እንገናኛለን። አሁን የሮብሮብ ፀጉር ቤት ነው የሚሄደው። ፀጉር ቤት ልሄድ ነው። ከፀጉር ቤት ሆኜ ላይፍ ገብቼ እናወራለን። አልፋታሽም፣ ወያኔ ወያኔ አልፋታሽም። እኔ ሽልጥልጥ ምናምን ናይ ቁልቋል ህዝቢ ምናምን አላገባም። ገባ? እኔ ወንድ ጀግና ነው የማገባው። ያ ይታያል። ያስፈለቁ እኔ እኮ ሰመር ነው። ይኸውልሽ እኔ ባላለኝ የሶስት ልጆች እናት ነኝ፣ ታውኝ ብላቸው በየቀኑ አይ ላቭ ዩ አፈቅርሻለሁ በአፍንጫ ልተከልልሽ፣ እባክሽን አነጋግሪ። ኖ አልችልም አልኩ፣ ተናገርኩ። በወጣው ጊዜ ሚዲያ ላይ እናገራለሁ፣ ታውኝ። እኔ ስለ ሀገር ጉዳይ የሚመለከት ስለ ልብስ ፖስቻለሁ፣ ብዙ ነገር እንደምሰራ ፖስቼላችኋለሁ። ለንደን ላይ ለሚኖሩ የማንኛውም የአርሰናል፣ የማንቸስተር፣ የሁሉም ቲም ቱታና ቲሸርት እጄ ላይ አለ። ሀፍ ፕራይስ ነው። በኮረና ምክንያት ስለማይሸጥ ሱቅ ውስጥ እኛ ቦታውን ስላገኘ ነው ሀፍ ፕራይስ አውጥቻለሁ። ለንደን የምትኖሩ ኑና ልሽጥላችሁ ነው ያልኩት። ከዛ በተረፈ ደግሞ ሌላ ለንደን ላይ ለሚኖሩ የከፈትኩትን ሱቄን አሳይቻችኋለሁ፣ መታችሁ ተጠቃሚ ሁኑ ነው ያልኩት። ከዛ በተረፈ እየተሽለጠለጠ በአፍንጫ ልደፋ ነው። ከባልሽ ጋር ከተጣላሽ ደውይልኝ። ውሽማ ልሆንሽ? እኔ ውሽማ አልፈልግም። ባሌ ሞርዛን ኢነፍ ለምንም ነገር ጎንደሬ ነው፣ ጀግና ነው ባሌ። ገባ? ጎንደሬ ካገባ ማታም ስራ አይፈታም፣ ቀንም ስራ አይፈታም። ሁለቱም ላይ ፐርፌክት ነው። ጀግና ነው የኔ ባል። ሌላ ባል አልፈልግም አልኳችሁ። ግን ተሽለጥልጠ ልድፋ አሁንም ልደፋ የምትል ከሆነ ገብተ መከላከያ አሳየኝ ስተኩስ፣ ከዛ ልስጥ፣ ከዛ እንትን ቻንስ ልስጣችሁ። ባሌም ከሱ የበለጠ ጀግና ካለ ይወዳደረኝ ነው የሚለው። የእኔ ባል ግባ ብለው ነገ ይገባል፣ አያስፈልግም ተብሎ እንጂ ግባ አልኩ እኮ ነገርኳችሁ። ለዛ ነው እንጂ እኔ ምን ከፍቶኝ አገሩን የሚወድ ከኔ የበለጠ ባንዲራው ይዞ የሚዞር አገሩን የሚወድ ስራ ጎንደሬ ስራ ታታሪዎች ናቸው። ከጉራጌ ባላነሰ ስራ የሚሰሩ ናቸው። ልንገር፣ ሰራተኛ ነው። ሰራው ብሎ ማታም ስራውን አላቆመም። ሰባት ቀን እኔ ካልደከመኝ እየነገርኩ ነው። በምንም ነገር ያስደሰተኝ ባል እያለኝ ምን አድርጊ ብላችሁ እናንተ ሮማን በዚህ ደርሼ በዚህ ወርጅ። አዎ ሮማን፣ ምንም የሱስ የለብኝም፣ የልብስ ሱስ ነው ያለብኝ። ፎቶ ወዳለው ፖስትላለው፣ ላይን ሻወር ነው። ሮማንን አታገኙም፣ ወፍ የለም አልኩ። ጀግና ነኝ ካልክ ግባ፣ መከላከያውን ተቀላቀልና መሀል እንትኑን ስትመታ ተኩስ አሳየኝ። ከዛ ተወዳደር ተባሌ ጋር። ምን አግኝቼ ነው የምትወዳደር? ከኔ ባል ጋር የመወዳደር ችሎታ ያለ ግባ፣ መከላከያውን ተቀላቀል። ትናንት አንዱ ደወለልኝ። ኦኬ፣ ከሳውዝ አፍሪካ ነው። እንዲህ ያስቸግረኛል። ኦኬ፣ አንድ ነገር እንደራደር ባሌም እምቢ አይልም። ምንድን ነው ሲለኝ፣ በቃ መከላከያውን ተቀላቀል። እኔ ትኬት የለኝም ካልክ፣ ኧረ ትኬት አለኝ ምን ላድርግ ሲለኝ፣ ተቀላቀልና በጎንደር በኩል በአርማጭሆ ተቀላቀለዋለሁ። ምን ነው አንቺ ሴጣን ነሽ እንዴ? እንዲህ ልደፊ ነው እንዲህ አለኝ። እሺ ሽልጥልጥ ሴት ለመጀንጀን አንደኛ ና ግን ግባለዋለሁ። ኧረ በስመ አብ ምን ያለችዋ ሴጣን ናት ብሎኝ ቁጭ። ምንድን ነው ሴጣንነት? ከወደድክ እውነት ከወደደኝ ካፈቀረኝ መስዋዕትነት ከፍሎ ያሳየኝ፣ ከዛ እንደራደራለን። ምን አባ ከዛ ውጭ ምን አባ ላድርግ ታዲያ? ጀግንነትን አሳየኝ። የማታ ጀግናማ ማይጠፋ ኢትዮጵያዊ በዛ ይታማል እንዴ? ነጮቹ ቂጣቸው እስኪንቀጠቀጥ የሚወዷችሁ በምንድን ነው? ማታ ተኝተ ስለማታድር አይደል እንዴ? ትታማላችሁ እንዴ? የአበሻ ወንድ ምን ችግር አለበት? ማታ ሰባት ቀን ሳለ እንዴ እንደ ማሽን ሲንጠረጠር የሚያድር አበሻ እኮ በዚህ አይታማም። በርበሬ እየበላ ታዲያ ተኝተ ታድራለ እንዴ? ሌላ በምንድን ነው? ጀግና ነው እኔ የምወድ እንጂ የአልጋ ላይ ጀግና አይደለም እኔ የምፈልግ። እኔ አታስረፍዱብኝ አሁን።
በቃ እንደ ሮምዬ በስፖርት ልብስ መዘነጥ የምትፈልጉ ለንደን ያላችሁ የትም ዓለም ላይ የምትፈልጉ ሃፍ ፕራይስ። ይሄ አሁን እኔ 125 ፓውንድ ነው ከነሱ የገዛሁት። በ60 ፓውንድ አዲዳስ ናይክ ቱታዎች አሉ። ከፈለጋችሁ ደውሉ። ለስራ ነው እንጂ ለሌላ ወሬ አልፈልግም። በተረፈ ሰላም ሁኑ። በኋላ እገባለሁ። ባይ። ወዳችኋለሁ። የልጄ ትምህርት ቤት ረፈደ። ሼር አድርጉ። ቢሞትብሽስ? ቢሞትማ ጀግና አይደለማ። በቃ ባይ፣ ሀውልት አሰራላታለሁ። ቢሞትማ የኔ እናት ቢሞትብሽ፣ ከሞተማ በቃ ሀውልት አሰራለሁ። በጣም የሚወደኝ ልጅ ነበር፣ ለእኔ ብሎ መስዋዕት ሆነ። እየሞተ አይደል እንደ መከላከያ። እሱስ ቢሞት ምን ችግር አለ? ከተረፈ እኮ ነው የምንጋባው። ከሞተማ አትሊስት ለእኔ ስል የሞተ መስዋዕት የከፈላለ ብለሽ ፎቶውን ፖስታለሁ። ሌላ ከዛ በላይ ምን እናደርጋለን? ያው አንድ ሰው ሲሞት ምን የሚባል የኛ ነገር እና ሞተ። ሼር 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 ላይክ፣ ከዛ ዳሲት ብላክ ወይ ታደርጋለህ። በዛ የሚባል ለአንድ ወር ፌስቡኬን ጥቁር አደርጋለሁ። ከዛ ስሙ ይለጠፋል፣ ይፖስታል። ዳሲት ከዛ በተረፈ የትም ዓለም ላይ አሁን ካናዳ ላይ የምትኖሩ ልጆች የአርሰናል ቱታና ቲሸርት የጠየቃችሁኝ፣ በአሜሪካን በተለያየ ቦታ የደረሳችሁ ልጆች ለሁላችሁም ሎክዳውንም ሰልፍ ያሁሉ ሰልፍ ተሰልፌ ስለማከብራችሁ ልኬላችኋለሁ። በተለያየ ደግሞ የለንደን ክፍለ ሀገር ያላችሁ ደላስኮ፣ በርሚንጋም፣ ሊድስ የተለያየ ቦታ ልኬላችኋለሁ። ለሁላችሁም በዚህ ሳምንት ይደርሳችኋል። ለሁላችሁም ትናንትና ቀን ሙሉ ፖስታ ቤት ስልክ ነው ያልኩት። በተለያየ ዓለም የምትኖሩ ኢትዮጵያም ያላችሁ ልኬላችኋለሁ። ለሁላችሁም ላዘዛችሁም ሁሉ ልክ ያለው ይደርሳችኋል በቅርብ ጊዜ። ወዳችኋለሁ። በጣም ነው ማከብራችሁ። በኋላ እንገናኛለን። ጸጉር ቤት ሆኜ ላይፍ እገባለሁ። በኋላ ላይ እናወራለን። መከላከያ ዜና ምናምን አይቼ መቀሌ ኦልሬዲ ገብታ ሾው ተደርገው ከሆነ ደግሞ እመጣለሁ። እሺ፣ በቃ እኮ ድል በድል ነን። አሁን ነጭ በነጭ ለብሰን ነው የምንለው። መከላከያ ለመግባት ፈልጋለሁ፣ ግን ማን ይውሰደኝ? ምንም ችግር የለም። ጎንደር ከደረስክ ችግር የለም። ለሚስቴ ቃል ገብቻለሁ እና አገናኝሃለን። ኮሎኔል ደመቀ አገናኝሃለሁ። ጎንደርም ለነገሩ ያው አምስት የምን ልጆች ናቸው አልሰማችሁም እንዴ? ኮሎኔል ደመቀ በዘመድ ጎንደሬ ብቻ እየላከ እኛን አላከንም እያሉ የጎጃሜ ምን እየከሰሱ እኮ ነው የእኔ ምስኪን አማራ ህዝብ። ጦርነት ካልሄድኩ በዘመድ እየላከ የራሱን ጎንደሬዎችን ብሎ እኮ ከሰሱት ኮሎኔል ደመቀን። የእኔ ዘመዶች እኔ አፈር ልብላላችሁ። ግባ አንተን እኔም በዘመድ ጎንደር ያደል ባሌ በዘመድ አስገባሃለሁ። አንተ ብቻ ጎንደር ገብተ ደውል ዶወሪ። እሱን ለእኔ ተው። ከስክስ ጫማሽን አርገሽ ሚኒሻ ሞልቷል። ኦንላይን ልብስ ትጥቅና ሟልተ ግባ። መሳሪያ እናንትን ያሰጥሃለሁ። ችግር የለም። በዘመድ አረል ጦርነት ካሁን በኋላ በዘመድ አሁን ያስልክሃለሁ። ኮሎኔል ደመቀ ጋር እኔ ምን ችግር አላየም እንዴ? ፎቶዬን ከነ ንግስት እንዳለ ፎቶ ስልካቸውም አለኝ። አስልክሃለሁ በዘመድ። አንተ ብቻ ለመግባት ፈልግ። ዶን ወሪ። በምንድን ነው ማዘዝ የምንችለው? በውስጥ መስመር ላኩልኝ እንዴ? ሜሴንጀር ለጅንጀና ብቻ እኮ አይደለም፣ ለስራም ይቻላል። በውስጥ በኩል ሜሴንጀር ላይ ገብታችሁ እንዲህ አይነት ነገር እፈልጋለሁ፣ ስልኬ እንዲህ ነው፣ ከዛ ስልክ ልክልሃለሁ፣ ከዛ ልክላችኋለሁ። ባላችሁበት የምትፈልጉትን አይነት በውስጥ ልክላችኋለሁ። እውነት ከሆነ እስቲ አገናኝ። በውስጥ መስመር ና እንግዲህ። ጀግና ጀግና ተጫውተሃል፣ ምለቅ መስሎሃል። ና በውስጥ መስመር እልክሃለሁ። እንደው እኔ ነው ያድርገኝ። በውስጥ መስመር ና እልክሃለሁ። ዶወር እዚህ ጋር አይደለም ጫወታው። በውስጥ መስመር ና እልክሃለሁ። ትጥቁም ትኬቱም ከኔ ይሆናል። ብቻ አንተ በውስጥ መስመር ጻፍልኝ። በቃ ቻ፣ ወዳችኋለሁ። ባይ፣ ላቭ ዩ። ሼር አድርጉት። ሼር አድርጉና ለነ እንትን ፉኝት ልጆች ለነዚህ እንትን ሊቀነ ሰጣኑ ወያኔ ነው የሚለው እንትና ቶሎሳ ለሊቀነ ሰጣኑ ወያኔዎች እንዲደርሳቸው በየቦታው ሼር ሼር አድርጉ። ወያኔ ሀርድ ላይ ናት። ወርቅ ህዝቢ እያለቀሰ ነው። አይ ወርቅ ህዝቢ፣ አይ አይ አዎ፣
ኢታሊያ አይደለም ማይላክ የለም። እንትን ላይ የምትሆኑ ይላካል። ስፔስ ላይ ሁሉ የምትሆኑ ልክላችኋለሁ። መላው ዓለም ለሳውዲ አሁን